ini ranger tino ko da da hegen ki nu da kaka hegen gi wecha katan kaps el kaps ko da no and ranger ida qabeñ umama tifi binesota bosona ni de Rayan Ranger, yigyo dang tengene ken kuduga ngupedo ngadnyo berdan yigene qona tengdan Thani Ranger ko medetanne giddon de a tafatro anan gais An kai Ranger nakki omoge nakadabi kegenya ta ero gashi tumakeko Ane Ranger ne የዱር እንስሳት እና ተፈጥሮን እጠብቃለሁ ሰላም እንደምን አላችሁ ክብራን ተመልካቾቻችን ሳምንታዊው የዱርያት ፕሮግራማችን ተጀምሯል የዱር እንስሳት ለማትና ጥበቃ ባለስልጣን በኢትዮጵያ ያለውን የዱርያት ጥበቃን ስትራቴጂያዊ ማድረግ በሚል ርዕስ በአግሜ አንድ ቀን ባለድርሻ አካላትና ባለሙያዎች የተሳተፉበት የፓናሉ ውይይት አካሂዷል። በዛሬው ፕሮግራማችን በውይይቱ ከተነሱ ሐሳቦች ውስጥ የዱር እንስሳት በአካባቢያችን ኢኮኖሚያዊ እድገትና የማህበረሰብ ተጠቃሚነት ዙሪያ ያላቸው ፋይዳ፣ በጥበቃ ቦታዎች አስተዳደርና የአቅም ግንባታ፣ የባለድርሻ አካላት ሚና እንዲሁም የተቀናጀ የጋራ አስተዳደር በሚሉ ሐሳቦች ላይ የተደረገውን ውይይት እንቀኛለን። የመጀመሪያውን እድል እንሰጣው ለዶክተር ዘላለም ተፈራ ነው። ዶክተር ዘላለም ተፈራ የዱር እንስሳት ኢንዱስትሪ ለምጣኔ ሀብት ያለው ፋይዳ ከአጠቃላይ ሀገራዊ GDP አንጻር እንዲሁም ከዘላቂ የማህበረሰብ ምግብ ዋስትና ማረጋገጥ አኳያ ከዛ ባሻገር የዱር እንስሳት ልማት ዘርፍና የጥበቃ ቦታዎች ሚና ከስራ እድል ፈጠራና እንዲሁ ከውጭ ምንዛሪ ገቢ አኳያ የዱር እንስሳት ቱሪዝም ላይና የግሉ ዘርፍ ሚና እንዲሁ ማስተዋጽኦ ከተቀናጀ የጥበቃ ልማት አኳያ በሚል ሐሳባቸውን ለቤቱ ያካፍላሉ የዋይልድላይፍ ኢኮኖሚክስ ወይንም የዱር እንስሳት ኢኮኖሚክስን በመናጠናበት ጊዜ ይሄ ምንድነው ከምን ጋር ነው የመጀመሪያው ግንኙነት ብለን በመንመለከትበት ጊዜ ከሰዎች ጋር ነው መጀመሪያ ከሰዎች ጋር ነው የሰዎች ህልውናና የኢኮኖሚ ጋር ከፍተኛ ግንኙነት አለው ማለት ነው በሁለተኛ ደረጃ ደግሞ ምንናየው ከተፈጥሮ ጥበቃ ጋር ነው አንድ አካባቢ በኢኮኖሚክስ ወይንም በ መጣኔ ሀብት የተለያየ ውጤት የሚሰጥ ከሆነ በተለያየ የህብረተሰብ ክፍሎች ትኩረት ያገኛል። ከዚህ ሌላ ያ የከፍተኛ ትኩረት የሚሰጥ አካባቢ በከፍተኛ በሆነ ኢንቨስትመንት ሊሆን ይችላል በተለያዩ የኢኮኖሚክ ድጋፎች ጥበቃ ይደረግለታል የተፈጥሮ ሀብቱም እያበበ እየጨመረ ይመጣል ማለት ነው። እና ይሄ ምን ማለት ነው በአጠቃላይ አሁን ያልኩት ነገር እነዚህ በህብረተሰብና በተፈጥሮ ጥበቃ ላይ ያለው ግንኙነት ከዋይልድላይፍ ኢኮኖሚክስ ጋር አንደኛ የስነ ምህዳር ወይም ኢኮሎጂካል ምን ነው የስነ ምህዳርን ሰስቴናቢሊቲ ማለት ነው ዘላቂነትን እንድናረጋግጥ ይረዳናል በአጠቃላይ እነዚህ ነገሮች ምንድናቸው ብለን በምናይበት ጊዜ የህብረተሰቡን ዘላቂነትና ቀጣይነት ያለው አጠቃቀሞችን በስነ ስርዓት እንድንተገብር ይረዱናል ማለት ነው። እነዚህ ውጤቶች የሶሻል ኢኮሎጂካል ኢኮኖሚካል ወይም ሶሻል ሰስቴናቢሊቲ ለምንላቸው ነገሮች ለማግኘትና ተጠቃሚ ለመሆን የአንድ አስተባባሪ ኃይል ያስፈልጋል። ብዙ ጊዜ ይሄን ማነው የሚሆነው ብለን በምናይበት ጊዜ ያው መንግስት ነው። መንግስት በተለያዩ ሴክተሮች እንደ ጥናቱ በጥናት በተደገፈ መሰረት እንዴት መስተዳደር እንዳለበት ምን አይነት የኢኮኖሚ ጠቀሜታዎች እንደሚፈቀዱና እንደማይፈቀዱ ለይቶ ያወጣል ማለት ነው። እና ይሄ ነገር ከፍተኛ ትኩረት ሊሰጠው የሚገባ የመንግስት እንደሌሎች ኢኮኖሚክ ሴክተሮች መታየት ያለበት ነው ማለት ነው። አፍሪካን ለየት አድርገን በምንመለከትበት ጊዜ አፍሪካ ምንም የላትም ከሌሎች ዓለም የሚለያት አልማዝ አለን እንላለን አውስትራሊያ አልማዝ አለ ሌሎች የተከበሩ ድንጋዮች ማለት ሁሉ ነገር እኛ አፍሪካ ውስጥ አለ ብለን ምን ቆራባቸው ሌሎች ዓለሞች ውስጥም አሉ። ደን የተፈጥሮ ሀብት ማለት አማዞን አለ ደቡብ አሜሪካ
አፍሪካ ብቻኛ የሆነችበት ሀብት ግን የዱር እንስሳት ነው። ለየት ያለ የዱር እንስሳት ስብጥር አለ። እና ይሄንን መጠበቅና ማልማትና ተጠቃሚ መሆን የአፍሪካን በኢኮኖሚ ወደፊት ለምሳሌ አፍሪካ ወደፊት በ2030ዎቹ የወጡ ቅዶች አሉ። SDG የሚባሉት እንደገና 2030 በጣም ብዙ ዓለም አቀፍ ኢኮኖሚክ እና ኢንቫይሮንመንታል ሰስቴይናቢሊቲን የሚያመጡ ፕላኖችና ቅዶች አሉ። ለዛ አፍሪካ ይዛ ልትቀርበው የምትችለው ለየት ያለ ዩኒክ ሪሶርስ ዋይልድ ላይፍ ነው። የዱር እንስሳት ኢኮኖሚያዊ ጠቀሜታ ሲታይ መጀመሪያ የሚነሳው የቱሪዝም መስክ ነው። በዚህ ዘርፍ በሀገራችን አፍሪካ ውስጥ በዘርፉ ጥሩ እንቅስቃሴ ካላቸው ሀገሮች በቀዳሚነት የሚነሱት እነማን ናቸው? ሀገራችን ኢትዮጵያስ በዚህ ዘርፍ ምን ጥንካሬና ድክመቶች አሉባት? ከፍተኛ ቱሪስት የሚሄድባቸው ሀገሮች ለምሳሌ እንደ ጎረቤታችን ያሉ ኬንያ፣ ታንዛኒያ፣ ደቡብ አፍሪካ፣ ቦትስዋና በአፍሪካ ውስጥ የመጀመሪያዎቹ ዋይልድ ላይፍ ቱሪዝም ዴስቲኔሽን ናቸው የሚባሉት ናቸው። እነዚህ ሀገሮችን በተመለከተ ለምሳሌ ኬንያ ትልቁ የፎሬን ኤክስቼንጅ ማለትም የውጭ ምንዛሪ አርነሩ ዋይልድ ላይፍ ቱሪዝም ነው። ታንዛኒያ እንደ በምንወስድበት ጊዜ ታንዛኒያ ከሀገሪቱ 44% የሚሆነውን የጂዲፒ ግሮስ ዶሜስቲክ ፕሮዳክት ጠቅላላ ሀገራዊ ሀብት እንዳትረሱ ካውባለ 44% የሚሆነው የታንዛኒያ ጂዲፒ የሚመጣው ከዋይልድ ላይፍ ሴክተር ነው። ሌላው በከፍተኛ ደረጃ የምትታወቀው የአፍሪካ ሀገር ደቡብ አፍሪካ ወደ 70,000 የሚሆኑ ሰራተኞች ማለትም ኢምፕሎየር ነው 70,000 የሚሆኑ የሀገሪቱ ዜጎች በዚህ ስራ ላይ ነው የተሰማሩት ማለት ነው። ሩዋንዳ ውስጥ አንድ ስፒሺስ አላቸው ማውንቴን ጎሬላ በአመት ውስጥ 15,000 ቲኬት ይሸጣል። እንደዚህ ዝም ተብሎ ፓርክ በበር ላይ ደርሶ እንደኛ ሀገር በር ክፈት ማለት አይቻልም። ሬንጀሩ መጀመሪያ ፕራየር ቡኪንግ ፈልጋል ቱ ዘ ኤክስተንት ኦፍ ሜዲካል ቼክ አፕ ድረስ ያስፈልጋል። በተለይ በአሁኑ ሰዓት እንደምታውቁት የኮቪድ ቫይረስ በቀላሉ ወደ ጎሬላዎች ተላልፋል የሚል አሰምሽን ስላለ ጎሬላ ለማየት የሚሄዱ ሰዎች በሙሉ ከጎሬላ ከኮቪድ እና ሌሎች የመተንፈሻ አካላት በሽታ ንጹህ መሆን አለባቸው። ይህ ማስረጃ ከተገኘ በኋላ ጎሬላዎቹ ለማየት ይቻላል ማለት ነው። ለአንድ ጎሬላ ቲኬት 1500 ብር ነው የሚከፈለው። እኛ አገርስ እንዴት ነው? አንድ ስፒሽስ ይህን ያህል የሚያመጣ ከሆነ እኛ ያን ያህል አንድ ዝርያ አለን ወይ? ማን ያውቃል? ቀይ ቀበሮ ልትሆን ትችላለች። ምናልባት ከቀይ ቀበሮ ጋር ግንኙነት ስላለኝ ይመስላችኋል። ባይሆን ይችላል ግን ዋሊያ አለን። በሌላው አፍሪካ ሀገር ያልታየ ኢትዮጵያ ከፍተኛ ሊፕ አሳይታለች። 48.9% እድገት የኢትዮጵያ ቱሪዝም አሳይቷል። አሁንም እዚህ ላይ የቱሪዝም ባለሙያዎች ስላላችሁ ምን ያህሉ ዋይልድ ላይፍ ነው፣ ምን ያህሉ ሌሎች ቱሪስት ሴክተሮች ናቸው የሚለውን የምንነጋገርበት ይሆናል። ግን ያንን የቱሪዝም ሊፕ ማስቀጠል ይቻላል ወይ? ኢትዮጵያስ እንዴት ነው በዚህ በቱሪዝም መስክ ያላት ምን ያህል ነው ከዚህ የምናገኘው የሚባለው ነገር። በእርግጥ አሁን ሞኒተር ማለትም በገንዘብ ልኬት መናገሩ ዋጋ አይኖርም፣ ብዙ አይደለም። በመጀመሪያ ደረጃ ነው በ2013 ላይ ከባለስልጣኑ መስሪያ ቤት በወጡ መረጃዎች የሚያሳየው ምንድን ነው 2.2 ሚሊዮን ዶላር ለመንግስት ፈሰስ ተደርጓል። ከዛ በኋላ በ2018 ከአምስት ዓመት በኋላ ነው ያ ቁጥር ወደ 7 ሚሊዮን ሊደርስ ይችላል። እና እድገቱ እየጨመረ መጥቷል። ኢምፕሎይመንትን በተመለከተ በኢትዮጵያ ውስጥ የዱር እንስሳትንና የፎረስትሪ ሴክተር አንድ ጋር ነው የሚያየው። በእነዚህ በሁለቱ ሴክተሮች 2.2 የሚሆነው ኢምፕሎይመንት በሀገሪቱ ውስጥ ከእነዚህ ሴክተሮች ውስጥ ነው ማለት ነው። በተናጠል በእያንዳንድ ፕሮቴክተር ኤሪያዎች እኔ ስንል ከሌሎች አፍሪካ ሀገሮች በጣም ወደኋላ ቀርተናል። እኛ ትልቁ ፓርካችን ከምንላቸው ትልልቅ ፓርኮች ጋምቤላ፣ ኦሞ የጠቅላላይ ስታፍ ብዛታችን ከ50 አይበልጥም። ብሔራዊ ፓርክ ሳንክቹዋሪ ሪዘርቭ በሚባልበት ጊዜ የሚታየን ብዙ ጊዜ ቱሪዝም ነው። ጥብቅ ቦታዎች ማለትም ፕሮቴክተር ኤሪያዎች የሚጠበቁት የሚከለሉት
በአገር ደረጃ ናሽናሊ ለዱር እንስሳት ቱሪዝም ተብሎ ብቻ አይደለም። የዱር እንስሳት ቱሪዝም አንድ ሴክተር ነው። ዋናዎቹ ግን የዱር እንስሳት ቦታዎች የሚከለሉበት ዋናው ሚስጥርና ዋናው ፋይዳ እነዚህ የጥብቅ ቦታዎች ሊሰጡ የሚችሉት የስነ ምህዳር ጠቀሜታዎች ወይንም ኢኮሲስተም ሰርቪስ ብለን የምንጠራቸው ናቸው። አጠቃላይ ከሚገኙት ኢኮሲስተም ሰርቪስ ብለን በምንጠራቸው ግጦሽ የተለያዩ የተፈጥሮ ሀብቶችን ከጥብቅ ቦታዎች ለመሰብሰብ ይሄ ለህክምና የሚውሉ መድኃኒቶች ምክንያቱም በተደረገ ጥናት 80% የሚሆነው የኢትዮጵያ ህብረተሰብ መድኃኒቶችን ከነዚህ ቦታዎች ያገኛል። በርከት ያሉ እኛ አንጋጠን የምንመለከታቸው ጎረቤት ሀገራት አንዱን ማየት ብቻ በቂ ነው። አንዱን አይተን ሌላው ጋር ብንሄድ ራሱን አንዱ ጋር ያየነውን ደግመን የምናይበት ነው። የኛ ሀገር ደግሞ አንዱ ቦታ ብቻ ማየት በቂ አይደለም። እዚህ ሀገር ላይ አንዱን ስፍራ አይቶ ሌላውን ስፍራ ለማየት መጉደል ነው። እንደዚህ አይነት አቅምና እድል ይያለን ለምንድን ነው የዱር እንስሳት ቱሪዝሙ ያን ያክል ያልበረታው? ሁለተኛ ጉዳይ አሁንም የምናነጥረው ኬንያና ታንዛኒያን ብቻ አይደለም። ሰሜን የፈጠርነውን የስራ እድል ፈጠራ ተጠቃሚነት ንቅናቄ በሰሜን በፈጠርንበት አቅም መጠን እንኳን 10 እና 12 ሌሎች ፓርኮቻችን ላይ ፈጥረን ቢሆን ምን አይነት ተጽዕኖ መፍጠር ይቻላል? ውይይት ከተደረገባቸው ሐሳቦች ውስጥ በጥበቃ ቦታዎች አስተዳደር፣ የባለድርሻ አካላት ሚናና የተቀናጀ የጋራ አስተዳደር የሚሉት ሐሳቦች እንደሚከተለው ተዳሰዋል። Key challenges of good protected area governance and effective management in Ethiopia በሚል ዋነኛ ቻሌንጆች ምንድናቸው? የምን ነገር ካሳየኝ በኋላ ወይ ፎርወርዱና ለማስቀመጥ ሞክራለሁ። ኮንዘርቬሽን እንዴት ተጀመረ የሚለው ነገር በትንሹ ለማለት ንጉሱ ናቸው ያስጀመሩት ይታወቃል። ኦልሞስት ወደ 50 እስከ 60 አመት ያለፈ እድሜ ያለው የጀመሩትም የኮሎኒያል አፍሪካን ሀገሮችን ልምድ በመውሰድ ከዋይልድ ላይፍ ሃንቲንግና ከቱሪዝም ገቢ አግኝተው የዌስተርን ሞደርናይዜሽን ኢሚዩሌት ለማድረግ ከነበራቸው ፍላጎት ነው። የኮንዘርቬሽን ስራ ኢትዮጵያ ውስጥ የተጀመረውና የመጀመሪያዎቹ ናሽናል ፓርኮች እንዲቋቋሙ በሰሜን ማውንተን አዋሽ ናሽናል ፓርክ የመሳሰሉት የተጀመሩት አልተገዛንም፣ ከተገዙ ሀገሮች ልምድ ነው የተወሰደው። ዞሮ ዞሮ ግን ስንወስድ የወሰድነው ነገር አለ ማለት ነው። ዛሬም አብሮ ነው ያለ የኢንስቲትዩሽናል አንድ የጋቨርናንስ አፕሮች እሹ አብረን ነው የተቀበልነው። ሲወስዱ እንግዲህ ያን ክፍት መሬቶች ነበሩ። 20 ሚሊዮን ህዝብ ነው የነበረ። አብዛኛው መሬት ሲወሰድ ከሰፋ ያለውን መሬት ክፍት መሬት ከባላባቱ እጅ ነጥቀው በመንግስት እጅ ለማስቀመጥ ለማስገባት ካላቸው ፍላጎት ነው እንትን ነው ኮንቴስትድ ነው የነበረና የመሬት እሹ የክሊር የሆነ የላንድ ዩዝ የላንድ ፖሊሲ ስላልነበረም ጭምር እንደዚያም ታስቦ ነው የሚባል ነገር አለ። ግን በዋናነት የሞደርናይዜሽን ኢሚዲየት የማድረግ ዌስተርን ሞደርናይዜሽን እና ከኮንዘርቬሽን ገቢ ለማግኘት በቱሪዝም በጌም ሃንቲንግ ገቢ ለማግኘት ካላቸው ፍላጎት እንደሆነ ይነገራል። በሰሜን ከነበረው ረሃብና ድርቅ ጋር ተያይዞ የኮንዘርቬሽን ስራ የዋተር አንድ ዋይልድ ላይፍ ብቻ አይደለም፣ የዋተርና የሶይል ኮንዘርቬሽን ኢሹ እየጎላ ስለመጣ እነ ትልልቆቹ ማልታይላትራል ኦርጋናይዜሽንስ እንደ ወርልድ ፉድ ፕሮግራም ያሉት በፈጠሩት ግፊት ከግብርና ጋር የተዛመደ ኮንዘርቬሽን ከግብርና ጋር የተዋደደ ኮንዘርቬሽን እንደሆነ ነው የተደረገው። ሶ ዘ ሆል ኢንስቲትዩሽናል እንትኑም አረንጅመንቱ ወዴት ነው ሄደው? ወደ ግብርና ሄዶ ቆይቷል ለረጅም ጊዜ ሆላችሁ የሚታወቁት ማለት ነው። የሎስቶን አፕሮች የሚባለው የፎርትረስ ሞዴል ወይም ኤክስክሉሲቭ ሞዴል የሚባለው የፓርክ ጋቨርናንስ አፕሮች ነው ወደ ኢትዮጵያ የመጣው። ባንገዛም ኮሎኒያል አፍሪካ ውስጥ ተግባራዊ ሲደረግ የነበረው የሎስቶን ባይዞ የሎስቶን የሚባለው 1872 የመጀመሪያው የአሜሪካው ብሔራዊ ፓርክ ነው። ይሄ ፓርክ ሲጀመር የፓርክ ሰርቪስ ኦርጋናይዜሽን አሜሪካ አላቋቋመች። ስለዚህ ፓርክ የሚጠብቅ አካል ስለነበረ በፋሎ ሶልጀርስ የሚባሉ የጥቁር ከጦርነቱ ያኔ ከነበረው ሲቪል ወር የወጡና በሰላሙ ጊዜ የተሰማሩ የጥቁር ወታደሮች የረንጀርነት ሚና ተሰጥቷቸው ነው ፓርክ እንዲከላከሉ የፓርክ ረንጀርነት ስራ ተደርቦባቸው ነበረ ጥቁሮቹ ወታደሮች ሲጠብቁ የነበሩት እና አሁን የምናውቀው የፎርትረስ ሞዴል በመሳሪያ እንግዲህ ሜን ጌት ለፓርክ ይኖርና ጎንና ጎን ላይ መሳሪያ ትጥቅ የያዘ ወታደር የሚጠብቀው ይሄ ፖስተር የሚመስለው ነገር የናሽናል ፓርክ የየሎስተን ሞዴል የፎርትረስ ሞዴል ኤክስክሉሲቭ ሞዴል የሚወክል ነው። ይሄ የተጀመረው በባፋሎ ሶልጀርስ ጥበቃ ነው። ማንም ሰው እንዳይጠጋ በጥይት በመሳሪያ የሚጠበቅበት ማለት ፓርክ ዊዛውት ፒፕል የሚባለው አፕሮች ነው ማለት። ስለዚህ የሎስቶን አፕሮች እንዳለ ነው የመጣው እኛ ጋር።
ስለዚህ ሎካል ኮሚኒቲ ያነ ቁጥሩ ትንሽ ቢሆንም ማንንም እንዳይደርስ ዝር እንዳይል ወደ ፓርኮቹ አካባቢ በሚል የአለነሽን የሎካል ኮሚኒቲ አለነሽን ትሬንድ የዚ ጋቨርናንስ አፕሮች ወደ ኢትዮጵያ አብሮ የመጣው በዚህ አስተሳሰብ ነው። ከየሎስቶን ወይ ከፎርትረስ ሞዴል አስተሳሰብ ከቅርብ ጊዜ ድረስ ማለት ነው። አሁን በአሁኑ ሰዓት ኤክስፓንሽኑ ደርሶ እንግዲህ ቀደም ዶክተር ዘላለም ሲጠቅስ እንደነበረው የኔ ዴታ ሊለ ይችላል 15.74% of total land mass of the country you know cover ያደርጋል protected area system of Ethiopia የሚል ነገር ነው ያለኝ። እና ይሄ ቀላል አይደለም። ከሌሎች አፍሪካ ሀገሮች አንዳንዶቹ አፍሪካ ሀገሮች በጣም ትንሽም አላቸው። ትልልቆቹን መጥቀስ ስለማስፈልገኝ ነው። ዶክተር ቀደም አስቀምጦታል እኔም የተወሰኑት እንዳቸዋለሁ። ግን ምንድነው ይሁንና ይሄ ሳይዙ እየጨመረ ነው አይቀርም። አሁንም የሚያሳፍር ሳይዝ አይደለም። ነገር ግን የሚጎለን መሰረታዊ ነገሮች አሉ። ከሌሎች አፍሪካ ሀገሮች ኤክስፒሪንስ እንወስድ። የታንዛኒያን ብንወስድ ወደ 30% ሄደዋል ካቨሬጁ። ግን ትልቁ ነገር እነሱ ምንድነው በአዩሰን ካተጎሪ እኛ የፕሮቴክትድ ኤሪያ የምትመውን የናሽናል ፓርክ የሚለውን ካተጎሪ 2 ላይ ያለውን ነው። የአዩሰን ካተጎሪዎችን በሚገባ ሪፕሬዘንት የሚያደርግ ዳይቨርሲቲ የለንም ማለት ነው። ከዚህ የምናጣው ብዙ ነገር አለ። ከኮንዘርቬሽን ፖይንት ኦፍ ቪው ከገቢም አኳያ አጠቃላይ ብዙ ነገር የምናጣው ነገር አለና ሪፕሬዘንቴቲቭ የሆነ ነገር አይደለም። አብዛኛው ነገራችን በፓርክ ላይ የተመሰረተ ነው። ሌሎች ነገሮች በጣም ጥቂት ናቸው። not only ICN ካተጎሪ ላይ የሚቀመጡት ብቻ አይደለም። በማልታይላተራል ሌቨል፣ በሪጅናል ሌቨል፣ በኢንተርናሽናል ሌቨል በሚደረጉት ምንስ ለምሳሌ የራምሳር ኮንቬንሽን የዌትላንድን ብንወስድ እኛ ብዙ የረባ ነገር የለም። ዌትላንዶቻችን እየጠፉ ናቸው። የኮሚኒቲ ኮንዘርቬሽን ብንወስድ የተጀመሩ ጅምሮች አሉ። የመንዝጓሳ አሁን ሄን ተጠቅፎታል። አሁን በታማ ዋይልድ ላይፍ ከዊልሃርድ ጋር የተጀመረ የሙርሲን ኮሚኒቲ ኮንዘርቫንሲ ለማቋቋም በደቡብ ክልል ህግ እንዲወጣ ያያገዝነ ያለ ነው። እሱ አንዳንድ አብነት ሊጠቀስ የሚችል ነው። ግን ከነዚህ ውጪ ዝርዝር ነገር ባላጠናም በዚህ ረገድ ላይ ግን ከሪፕሬዘንቴቲቭነስ አኳያ ከአይሲኤን ካተጎሪ አኳያ እኛ ያተኮርነው በናሽናል ፓርክስ ላይ እንጂ እንደ ሌሎቹ አፍሪካ ሀገሮች እነሱ ሪፕሬዘንቴቲቭነታቸውን አሟልተው በስፋት ሁለተኛ ግን ከኛ በጣም ይል የሚለዩት በኤክስክሉዥነሪ ሞዴል ጀምሮ በፎርትረስ ሞዴል ጀምሮ ሲያብቁ ግን ዛሬ አይሴን ያስቀመጠውን የጋቨርናንስ አራቱን የጋቨርናንስ ታይፖችን ተግባራዊ በማድረግ ሼርድ ጋቨርናንስን ተግባራዊ በማድረግ ይሄ ራይት ሆልደርስ ኤንድ ስቴክሆልደርስ በሚገባ የሚሳተፉበት ፕራይቬት ሴክተሩ በሚገባ የሚሳተፉበት ሲኤስኦስ በሚገባ የሚሳተፉበት ሎካል ኮሚኒቲስ በሚገባ የሚጠቀሙበትን ዋይድ ሬንጅ ኦፍ አክተርስ የሚሳተፉበትን ጋቨርናንስ ኢምፕሌስ አድርጓል። ይሄን በማድረጋቸው ጠንካራ ኢንስቲትዩሽንስ አዳፕቲቭና ሪስፖንሲቭ ኢንስቲትዩሽንስ ለሁኔታ አስቀምጠው ሰርተዋል። ቅድም ዶክተር አስቀምጦታል። ከዚህም የተነሳ ከቱሪዝም ከፍተኛ ገቢ በማግኘት በአለም ደረጃ በዋይልድ ላይፍ የሚታወቁ አካባቢዎች ሆነዋል። አሁን የጠቀስኳቸው ሀገሮች እንግዲህ በፖሊሲ ሌቨል ኢትዮጵያ ኢን ሪሰንት ይርስ በኢንቫይሮንመንት ሴክተር ኢን ጀነራል ኤንድ በፕሮቴክትድ ኤሪያም በባዮዳይቨርሲቲ ኢን ፓርቲኩላር ብዙ ርቀት እየሄደች ነው ያለችው። ብዙ ፖሊሲዎችን ታወጣለች። ከግሪን ክላይሜት ስማርት ኮንዘርቬሽን ነው ከግሪን ኢኮኖሚ ስትራቴጂ ከኢንቫይሮንመንት ፖሊሲ ህገ መንግስቱም ጭምር ኢንቫይሮንመንትን በሚገባ በአንቀጽ ያስቀመጠ ነው፣ ሪኮግናይዝ ያደረገ ነው። የኢንቫይሮንመንት ፖሊሲ ወጥቷል። የባዮዳይቨርሲቲ ስትራቴጂ አለ። የተለያዩ የስትራቴጂዎችን ኮንዘርቬሽን ስትራቴጂዎችን ዋን ቱ ብለው አልፈናል። ዞሮ ዞሮ በአለም አቀፍ ደረጃም በርከት ያሉ ትልልቅ የሚባሉ ማልታይላትራል ኢንቫይሮንመንታል አግሪመንትስ በመፈረምና በክላይሜት ፖሊሲው በአለም አቀፍ ደረጃ ከፍተኛ ድምጽ በማሰማት ኢትዮጵያ ጎልታ የምትወጣ ትልቅ ሀገር ናት። ይሄ እንደ አንድ ትልቅ አውንታ የሚወሰድ ነው። አንድ በጣም መሰረታዊ ጉድለት ያለው ምንድነው? ለምንድነው ኮንዘርቬሽናችን በጣም ቻሌንጅ የሚሆነው የሚለው ነገር ፕሮፐር የሆነ ኮምፕሬሄንሲቭ የሆነ የላንድ ዩዝ ፖሊሲ አገሪቱ የላት። ከዚህ የተነሳ የትኛው ኤሪያ ለኮንዘርቬሽን ነው የሚለው ነገር የመለየት ችግር ብቻ አይደለም፣ ለኮንዘርቬሽን የተለየው ስፍራ ተመንጥሮ ይታረሳል። ይሄ በጣም አስፈላጊ ነው። ኢትዮጵያን ኮንዘርቬሽን አስጠብቆ ወደፊት ለመሄድ የፕሮፐር የሆነ ኮምፕሬሄንሲቭ የሆነ ላንድ ዩዝ ፖሊሲ ጉድለት ችግር ነው የሚለው ነገር ለማስቀመጥ ነው። በተነሱት ሀሳቦች ላይ የውይይቱ ተሳታፊዎች ያሏቸውን ሀሳብና ጥያቄዎች አቅርበዋል። ለዘርፉ እድገት እክል የሆኑ ችግሮች ተነስተዋል፣ መፍትሄ ይሆናሉ የተባሉ ሀሳቦችም ቀርበዋል። ኢትዮጵያ በተፈጥሮ ሀብት የታደለች ሀገር ናት። ከለንበት የደህንነት ችግር ለመውጣት ትልቁ ሀብታችን የሰው ኃይላችንና ተፈጥሮ ሀብታችን ነው። ይሄን ካጣመር በተለይም ዛሬ ባለንበት የቱሪዝም ኢንዱስትሪ ለውጥ ልናመጣና ይሄን ሀገር ልናሻገር የምንችለው በዚህ ሴክተር ላይ ካተኮርን። ኢፌክቲቭ ፕሮቴክትድ ኤሪያ ማኔጅመንት ውስጥ አንድ ቦልድ ሆኖ ፒላር ሆኖ የቀረበው ቱሪዝም ነው። ስለዚህ ቱሪዝም በተለይ ኢኮቱሪዝም ለአካባቢ ጥበቃው አስተዋጽኦ ያበረክታል።
ለአካባቢው ማህበረሰብ የኑሮ ማሻሻያና ድጎማ ያደርጋል የሃርድ ካረንሲ ያመጣል በመንግስት ዘንድ የድሩን ሰጥ በቃ ስራ የተሻለ አቴንሽን እንዲያገኝ ድጋፍ እንዲያገኝ አይነስት እንዲገባ እድል ይፈጥራል ስለዚህ የድሩን ሰጥና ቱሪዝም መለያየት የለባቸውም በዘላቂነት ተሳስረው የሚቀጥሉ መሆን መቻል አለባቸው አንዱና ዋነኛ የግንዛቤ ጉዳይ ነው አማራሮቻችን መሪዎቻችን ምን ያህል ስለ ቱሪዝም ምን ያህል የቱሪዝምና የድሩን ሰጥአብቶቻችን ቁርኝት ምን ያህል የምንገነባቸው የዳሴ ግድቦቻችንን ምን ያህል ከግሪን ሌጋሲ ጋር እንደሚጣመር በትክክል ሁሉም ከላይ እስከታች መገንዘብ አለበት ሶ የግንዛቤ ማስጨበጡ ስራ ትልቁና ቀዳሚው ድርሻ ይዛል ብዬ አምናለሁ ብዙ ሰዓት ልማትና ተበቃ ባለስልጣን ተቋም ሆኖ ራሱን ችሎ ጠንካራ ሆኖ እስካል ተቋቋመ ድረስ አሁንም በተለያዩ ኢንስቲትዩሽኖች የሄደ የሚሸጎት ከሆነ የነገር ይስተካከላል ብዬ አላምንም ራሱን የቻለ አንድ ተቋም የድሩን ሰጥ ተበቃን በሚመለከት ኤ ቱ ዚ ሰርቶ መጨረስ የሚችል ተቋም መደረግ አለበት ብዬ አምናለሁ አለመረጋጋት ክልልና ፌደራል የሚናበቡበት አለመኖር ወጥ የሆነ መዋቅር አለመኖር የግንዛቤ ማነስ የማስፈጸም አቅም ማነስ እነዚህ የድሩን ሰጥን ሴክተር ለፈቱ የሚችሉ ጉዳዮች ስለሆኑ እባካችሁ ብዬ የምማጸነው ለመንግስት ወይም ለውሳኔ ሰጪዎች ማድረስ የሚያስችል አቅም ያላችሁ ሰዎች ይሄን ካደረሳችሁልን የዚህ ሴክተር ችግር ተፈቶ በአዲስ መልክ ኢትዮጵያ በዱር እንስሳትም በቱሪዝም ተጠቃሽ የምትሆንበት ጊዜ ይመጣል የሚል ነገር ተስፋለኝ በጣም ደስ ብሎኛል ማለት ውይይቱ በሚፈልገው መንገድ እየሄደ ነው ማለት ኮንዘርቬሽን ላይ ሁሉንም ኃይል አሰባስበን ኢትዮጵያ ውስጥ ለውጥ ማምጣት የምንችልበት ስሜትና መንፈስ እንዳለ የሚያሳይ ውይይት ነው የፖፕሌሽን ኢሹ በሚገባ መመልከት መቻል አለብን። እነዚህ ፓርኮቻችን ሲመሰረቱ 20 ሚሊዮን ነው ኢትዮጵያ ህዝብ የነበረው። አሁን ስንት ደርሰናል? ቀደም ተነስተዋል 110 ሚሊዮን በላይ ደርሰናል። and doubling periodችን በስንት አመት ነው? ስንት ነው? 24 ወይም 25 አመት ነው double የሚያደርገው ፖፕሌሽናችን ማለት ነው። የዛሬ 24 አመት 114 ሚሊዮን በሁለት አርጉትና በ2050 ከ2 200 ሚሊዮን በላይ እንደርሳለን። እንዴት የሚያስደነግጥ figure እንደሆነ ገምቱ። So what is the implication of this figure lenya biodiversity? The 21st century biodiversity conservation, the 19th and 20th century biodiversity conservation gar beyetinyam malakya and lehon aychil. Basic tenetochu and lehon ichilallu. Gin strategyu, ekdu, afataqemu, ye governance mechanismu, responsive mechanismu, adaptive mechanismu bemulu yetaleye. So ahon inya yelleno belela alem ust, belela environment context indallen kalqotern ብድግ ብለን ልንነሳ አንችልም የሀገራችን ሀብት ቅድም ሁሉ ምሁራን አንስተውታል የሀገራችን ተፈጥሮ ሀብት ጠብቀን ልናቆይ አንችልም በፓርኮቹ ላይ ያለው ጫና እጅግ አይሏል ነጭ ሳር ብሔራዊ ፓርክ ላይ በቀን እስከ 200 በላይ ባንድልስ ኦፍ ፋይርውድ ኮሌክት ይደረጋል በደስቲውት ማደርስ አንድ ገርልስ ማለት ለመኖር የዕለት ጉርሳቸውን ብቻ እነዚህ ሰዎች በፖሊስ ጠብቀን አንችልም ማድረግም ተገቢም አይደለም ኢሞራል ነው የራይት ኢሹ አለ ክሌም የሚያደርጉ ናቸው መፍትሄ ልንፈጥርላቸው ይገባል ሶ አልተርኔቲቭ ላይቭሊሁድ የሚባለው ቱሪዝም ጨምሮ ሁላችን ልንረባረብ የሚገባን ቁጥር 1 ነጥብ ነው መሆን ያለበት እንደዚህ አካባቢ ያሉ ሰዎች የሚመጥናቸውን ዳይቨርሲፋይድ የሆነ ላይቭሊሁድ ካልፈጠርን ፓርኮቹ ልንጠብቅ አንችልም መሳሪያ አይጠብቅም አንደኛው መጀመሪያ ብራንድ ማድረግ አለብን ፕሮዳክቶቻችን ቱሪዝም ፕሮዳክቶቻችን ብራንድ መደረግ አለባቸው ለምሳሌ ኬንያ ምን ይላሉ come and touch the sky ማለት የትኛው ማን ይመስላችኋል ይሄ ማውንት ኬንያ ሎጎ ነው come and touch the sky እሺ ሰሜን ተራሮች ብሔራዊ ፓርክ ሎጎ የሚያቃለ ዝስ አጥተመዳሩ እኔም አታቆትም ማለት ነው ካላወቃችሁት ላይ ነገራችሁ ሲሜ ማውንቴን ዘ ሩፍ ኦፍ አፍሪካ ይባላል እንደዚህ አይነት ብራንዲንጎች በጣም ቆንጆ ናቸው ለማርኬቲንግ ከዛ ቀጥሎ እንግዲህ ያሉ ደግሞ ዩኒክነስ በየፕሮጀክት ላይ በጣም ተቀድሞ የተጠቀሰው በጣም ከፍተኛ የሆነ ዩኒክ ፕሮዳክትስ አሉ። በተለይ እነዚህ ላርጅ ማማልስን በተመለከተ ሰሜን ባሌ ሲንቅሌ እና እነዚህ ነገሮች ዲቨሎፕ አድርገን ለማርኬት ማዘጋጀት አለብን። የዛሬው የዱር ህይወት ፕሮግራማችን በዚሁ ተጠናቋል። በሚቀጥለው ሳምንት የብዝሃ ህይወት ልማትና ጥበቃ በሀገራችን ኢትዮጵያ ምን ይመስላል? እንዲሁም የሀገራችን ዘላቂ የልማት ግብ በተፈጥሮ ሀብት ተኮር አማራጭ ለማሳካት የጥበቃ ቦታዎችን ያላቸው ፋይዳ በሚሉ ርዕሶች ላይ የተደረገውን ውይይት ይዘንላችሁን ቀርባለን መልካም ሳምንት
የብሔራዊ ፓርኮቻችን ስነ ውበቱ በውስጡ ያሉት የዱር እንስሳት ሀብቶች የእጽዋት ስርዓተ ምህዳር በአጠቃላይ I'm very impressed by what I've seen here. This is one of the hotspots of biodiversity. የተፈጥሮ ሀብታችንን መጠበቅ ለህይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው። የዱር እንስሳትን መጠበቅ የህልውናችን መሰረት ነው። ስለዚህ ፓርኮቻችን ይሄንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል። ሁላችንም ኢትዮጵያውያን በየአካባቢያችን የተፈጥሮ ሀብትን መንከባከብ መጠበቅ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ This richness and beauty that nature has given to us በጋራ ሁላችን ተቀናጅተን ተባብረን በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲከባከብ ፓርኮቻችን ተስፋ ይኖራቸዋል አያመልጡንም ከዚህ በኋላ ይምል እምነት አለን So let's preserve it together because it's not only important for Ethiopia it's important for Africa and the world ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ